አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ ለቡና ቁርስ ወይም ደግሞ ለመክሰስ በፍጥነት የምንሰራው ሳብሳብ አድርገን በቀላል መዳመጥም ቅርጽ ማውጣትም ሳይጠበቅብን በእጃችን ሳብሳብ አድርገን የምናዘጋጀው በጣም ፈጣን የሆነ ቆንጆ የቡና ቁርስ ወይንም መክሰስ ይዤ መጥቻለሁኝ። ቪዲዮውን እስከ መጨረሻ እንድትከታተሉ እየጋበዝኳችሁ ወደ ስራው እንገባለን። ስራውን ስጀምር ጎድጎድ ያለ ማብኪያ የሚሆነኝን ሳህን አዘጋጅቻለሁ። ግማሽ የውሃ ብርጭቆ ወተት፣ ግማሽ የውሃ ብርጭቆ ደግሞ ውሃ ለብ ያለ፣ ግማሽ የቡና ሲኒ ዘይት ጨምር ያለሁኝ። ከዛም በመቀጠል ደግሞ ሱካር ግማሽ ኩባያ ጨምር ያለሁኝ። ጨው ደግሞ በሻይ ማንኪያ ትንሽ ከግማሽም ያነሰ ጨምር ያለሁኝ። እንዲሁም ደግሞ እንቁላል አንድ ጨምሬ ይህንን እንግዲህ በደንብ አዋህደዋለሁ። ስኳሩም እንዲሟሟለን በደንብ እንደዚህ እናዋህድና በመቀጠል እንግዲህ ዱቄት ነው የምንጨምረው። ዱቄት 3 ኩባያ ነው የተጠቀምኩት። አይቼ ደግሞ ጨምራለሁኝ። ቤኪንግ ፓውደር 1 ሻይ ማንኪያ ሙሉ ነው የተጠቀምኩት። ይህን እንግዲህ እንደዚህ እናዳርሰውና የዱቄቱንና የእንትኑ መጠን አይተን ዱቄት እያየን እንጨምራለን። ጥቁር አዝሙድ ትንሽ እንደዚህ አሸት አድርጌ ጣል አድርጌበታለሁኝ። ለሽታው ቫኒላ ምንም አልጠቀምም፣ ጥቁር አዝሙዱ ራሱ በቂ ነው። ቆንጆ ሽታ ይኖረዋል። አሁን ደግሞ እንደዚህ እንደተመለከታችሁት በእጄ ትንሽ አሸዋለሁኝ። ያው ምንጊዜም እንደዚህ ሊጥ ነገሮች በደንብ ታሽተው ሲሰሩ ውጤታቸው ቆንጆ ይሆናል። በደንብ አሸዋለሁኝ። ዱቄት አጠቃላይ ተጠቀምኩት። እንዲያሸሁኝ ትንሽ ትንሽ እያረኩ ጨምሬ ያለሁኝ። ቪዲዮ ላይም አልገባልኝም የተወሰነው። ስለዚህ 1 ኩባያ ጨምሬ 4 ኩባያ ነው አጠቃላይ ተጠቀምኩት። ይህን እንግዲህ በደንብ እንደዚህ አሸዋለሁ። እንደምትመለከቱት ታሶቼ ስለምትከታተሉኝ ከልብ እያመሰገንኩኝ ላይክ ሼር ማድረጋችሁን አትርሱ። ላይክ ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። ላይክ ሼር ማድረጋችሁን አትርሱ። አዲሶችም ሰብስክራይብ በማድረግ ይህን ቤተሰብ ተቀላቀሉ። ብዙ ነገር እንማማርበታለን። እንግዲህ በዚህ መልኩ በደንብ ካሸሁት በኋላ ትንሽ ዘይት እንደዚህ ከላይ ደግሞ አድርግና ትንሽ ዘይቱ እስኪግል ድረስ ብቻ ነው የምጠብቀው። ሸፈን የማደርገው ከደና አድርጌ አቆየዋለሁኝ። ዘይቱን ሞቅ እስከሚል የምንጠብስበት ዘይት ሞቅ እስከሚል እንጂ የግዴታ ኩፍ ማለት ምናምን አያስፈልገውም። ለምን ፓውደር ስለተጠቀምን ምንም አይነት ጊዜ መጠበቅ አይፈልግም። ወዲያውኑ እንደዚህ ዘይታችን ከሞቀ በኋላ በእጃችን እንደዚህ እንደምትመለከቱት ሳብ ሳብ እያደረግን መጥበስ ነው። በጣም ቀላልና በጣም ጣፋጭ ልጆችም የሚወዱት ልጅ አዋቂ የሚወደው በጣም ቆንጆ አሰራር ነው። በፍጥነት ደግሞ የሚደርስልን ነገር ነው። በዚህ መልኩ በጣም በቀላሉ ሁሉንም እንግዲህ ጠብሰን እንጨርሳለን። እጃችንን ዘይት ማስነካታችንን እንዳንረሳ፣ እጃችንን ትንሽ ትንሽ ዘይት እያስነካን በዚህ መልኩ እንሰራለን። ምንም መዳመጥን ምንም አያስፈልገውም። በጣም ቀላል ነው። ሌላው የምለው እዚህ ጋር እንትን ስናቦካ በእርሾ ማብኳት እንችላለን። እርሾ ስንጠቀም ግን የግድ ቢያንስ ከ35 እስከ 40 ደቂቃ ጠብቀን ኮፍ እስከሚል ድረስ እንደዚህ በዚሁ መልኩ ሌላ ምንም አይነት ነገር ሳንጨምር እርሾውን ቢያንስ አሁን 1 ማንኪያ እርሾ ብንጠቀም ለዚህ ለተጠቀምነው ሊጥ በቂ ነው። በአንድ ማንኪያ እርሾ በደንብ ያልሞላ ድርበብ አድርገን ከ35 እስከ 40 ደቂቃ ጠብቀን በዚህ መልኩ መስራት እንችላለን። ግን ደግሞ በጣም አንዳንዴ ቸኩለን ወይ ሰዓት ረፍዶብን ለቡና ቁርስ ስንፈልግ ለመክሰስ ስንፈልግ እንደዚህ በፓውደር በፍጥነት መስራት እንችላለን። በሁለቱም መንገድ ግን በጣም ቆንጆና ተወዳጅ ነው። ሞክሩት፣ ትወዱታላችሁ። በዚህ መልኩ እንግዲህ እንደዚህ ወርቃማ ከረር ሲይዝ እናወጣዋለን። ወረቀት ተጠቅሜ ያለሁኝ ዘይቱን መጠጥ እንዲያደርግልኝ። በዚህ መልኩ እንግዲህ ሁሉንም ጠብሰን እንጨርሳለን።
እንግዲህ ተመልካቾቼ በዚህ መልኩ ሰርቼ ጨርሼ እንደዚህ ደግሞ ለገበታ አቅርቤዋለሁኝ። በጣም ከለሩ ራሱ ቆንጆ ሆኖ ወጥቷል። እንዲሁም ደግሞ ጣዕሙም በጣም ልዩ ነው። ጣዕሙ ልስላሴ ውስጡ ክፍት መሆኑ በጣም ቆንጆ መክሰስ ወይንም ደግሞ ቡና ቁርስ ሊሆን የሚችል ነገር ነው። በፍጥነትና ቤት ውስጥ ባለን ግብአቶች የምናዘጋጀው ነው። እኔ እንግዲህ በዚህ መልኩ በሻይ አቅርቤዋለሁኝ። እናንተ ደግሞ በምርጫችሁ ተጠቀሙ ላለሁኝ። በዚህ መልኩ እንግዲህ የዛሬን ስራ ሰርቼ ጨርሻለሁኝ። ስራዬን ከወደዳችሁት ላይክ፣ ሼር ማድረጋችሁን አትርሱ። እንዲሁም ደግሞ ኮሜንታችሁን አስቀምጡልኝ። አዳዲሶችም ሰብስክራይብ በማድረግ የደወሏን ምልክት በመጫን እንዲሁም ደግሞ ኦል የምትለዋን በመንካት ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ስለተከታተላችሁን ሁላችሁንም ከልብ እያመሰገንኩኝ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።